ሰላም ተማሪዎች እንዴት ናችሁ? ዛሬ ደግሞ ማቴማቲክስ ግሬድ 12 ቻፕተር 2 በፓርት 2 ኦፍ 2 ተገናኝተናል። በቻፕተር 1 ፓርት 1 ኦፍ 2 ደግሞ ኢንትሮዳክሽን ቱ ሊሚት ኤንድ ኮንቲኒቲ አይተን ነበረ። እንግዲህ በዚህ ደግሞ የመጨረሻውን እናያለን ማለት ነው። በቀላል መንገድ ለማስረዳት ሞክራለሁ። አዳዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን አዳዲስ መረጃ ስንጭን ደግሞ እንዲደርሳችሁ ያድርጉ። ቀጥታ ወደ ትምህርት ወይ ወደ ክላስ ይገባል ማለት ነው። በዚህ እንግዲህ ዋን ሳይድ ሊሚት ነው የምናየው። ዋን ሳይድ ሊሚት ምንድነው የሚለውን እንይ። ዋን ሳይድ ሊሚት የምንለው በአንድ ሳይድ ወይ ቱ ዘ ራይት ሳይድ ወይም ደግሞ ቱ ዘ ሌፍት ሳይድ ኤግዚስት ሲያደርግልኝ ማለት ነው። ለምሳሌ f of x equals 1 over x ቢሆን አሁን እቺኛታ ግራፉን ሲሰራ ምንድነው ዜሮ ላይ አንዲፋይንድ ነው የሚሆንብኝ። ስለዚህ ዜሮ ላይ አንዲፋይንድ የሚሆንብኝ ከሆነ ምንድነው እዛ ፖይንት ላይ አንዲፋይንድ ሆነ ማለት ነው። ስለዚህ ይሄ ፋንክሽን አንድ ሳይድ ኤግዚስት ያደርግ ይችላል። ወደ መሃል በደንብ እናያለን። በዚህ ጊዜ ግን lim f of x approaches to ለምሳሌ 0 to the right side ወይም ደግሞ lim f of x approaches to 0 to the left side ኤግዚስት ሊያደርግ ይችላል እዚህ ፖይንት ላይ አንዲፋይንድ ቢሆንም ማለት ነው። እዚህ ዋን ሳይድ ሊሚት የምንለው ይሄኛው ነው። ቱ ሳይድ ሊሚት የምንለው ቱ ዘ ራይት ሳይድም ቱ ዘ ሌፍት ሳይድም ኤግዚስት ሲያደርግ ማለት ነው። ባይሆን እንኳን ያቺ ፖይንት ላይ አንዲፋይንድ ከሆነ ወይ ቱ ዘ ሌፍት ሳይድ ወይ ቱ ዘ ራይት ሳይድ ኤግዚስት ያደርጋል፣ ግን ሪዛልቱ እኩል መምጣት አለበት ማለት ነው። ስለዚህ ዋን ሳይድ ሊሚት ማለት ባጭሩ ይሄ ነው። በቃ ወይ ቱ ዘ ራይት ሳይድ ወይ ቱ ዘ ሌፍት ሳይድ ምን ማድረግ አለበት? ኤግዚስት ማድረግ አለበት ማለት ነው። ዋን ሳይድ ሊሚት የምንለው ይሄንን ነው። ለምሳሌ እዚህ ጋር ይሄኛውን ኤግዛምፕል ብንወስድ lim f of x approaches to 4 to the right side ነው የሚለኝ። እንግዲህ ይሄ ማለት lim x approaches to 4 to the right side square root of x minus 4። እዚች ጋር እንግዲህ ስኩዌር ሩት ውስጥ ኔጌቲቭ መምጣት የለበትም። ይሄ ነገር ኤግዚስት ያደርጋል ለማለት አት 4 ብንወስድ እዚች ጋር 0 ይሆናል። ከ4 የሚበልጥ ቁጥር ቦስድስ ከ4 የሚያንስ ቁጥር ቦስድስ ለምሳሌ 3 ቦስድ አሁን ሩት ውስጥ ማይነስ 1 ነው የሚመጣብኝ። ስለዚህ ሩት ደግሞ ኔጌቲቭ አይሆንም፣ ዳዝንት ኤግዚስት ነው የሚሆነው ማለት ነው። ስለዚህ ዋን ሳይድ ሊሚት ነው። ቱ ዘ ራይት ሳይድ ኤግዚስት ያደርጋል። እቺኛቷ ጋር ልብ እንድትሉልኝ የሚለው 4 ቱ ዘ ራይት ሳይድ ማለት ምን ማለት ነው የሚለውን ላሳያችሁ። እዚች ጋር ለምሳሌ ግራፋችን 4 እዚህ ጋር ካለች 5 እዚህ ጋር ካለች 4 ቱ ዘ ራይት ሳይድ ማለት እቺ ከዚች ያለችው ማለት ነች። ያቺ ማለት ለምሳሌ 4.0001 ሊሆን ይችላል፣ 4.001 ሊሆን ይችላል። ብቻ ግን በ4 እና በ5 በኩል 4 ፖይንት ምናምን እያለ ነው የሚሄደው። ያ ይሄኛው ቱ ዘ ራይት ሳይድ ማለት ነው። እንግዲህ አሁን እዚህ ጋር lim x for the right side square root of for the right side minus 4 ምንድነው የሚሆንልኝ? አፕሮክሲሜትሊ ይሄኛው ቁጥር ምንድነው የሚሆንልኝ? 0 ነው የሚሆነው። ምክንያቱም 4 ለምሳሌ ሩት ውስጥ እዚች ጋር እቺን ባስገባ 4 to the right side ማለት 0.00001 ሊሆን ይችላል፣ ከዚህም በላይ ሊሄድ ይችላል። -4 ሆል ስኩዌር ሩት ኦፍ 0.0000 ነው የሚሆነው። ያ ደግሞ ሲወጣ አፕሮክሲሜትሊ 0 ሆኖ ነው የሚወጣው ማለት ነው። ስለዚህ 1 to the right side የሚለው ይሄኛው ነው። እቺኛቷን ሐሳብ መያዝ ነው። for the right side ማለት ምን ማለት ነው የሚለውን ካወቀን በቀላሉ መስራት እንችላለን ማለት ነው። እዚህ ጋር አሉ ኤግዛምፕሎች፣ እነዚህንም በደንብ እንድታዩቸው ኤክሰርሳይዝ መጻፋቸው ኤግዛምፕል ላይም አሉ። እነዚህንም በደንብ ብታዩቸው መልካም ነው። ለምሳሌ አንዷን ጥያቄ ብንሰራ አሁን አንደኛዋን እንስራችኛቷ lim x tends to 3 to the right side square root of 9 minus x square ነች። እንግዲህ አሁንም እዚህ ጋር ልብ ማለት ያለብን አሁን 3 ባስገባ እዚህ ጋር 3 ባስገባ 9 ይሆንልኛል።
9 ሲሆንልኝ 9 ማይነስ 1 0 ይሆንልኛል። ግን እዚች ጋር 3 ቱ ዘ ራይት ሳይድ ማለት 3 እዚች ጋር ብትሆን 4 እዚህ ጋር ቢሆን 5 እዚህ ጋር ቢሆን ወደዚህ ማለት ነው፣ ወደዚህ ነው የሚሄደው። ያ ማለት 3.00001 ሊሆን ይችላል። 3.00001 3.000000999 እያለም ሊሄድ ይችላል። ግን ከፖይንት በኋላ ነው የሚሆነው። ስለዚህ እዚህ ጋር ምንድነው እሱኛውን ሳስገባ 9 ማይነስ 3.00 የሆነ ቁጥር 001 ወይም 002 ባስገባ ስኩዌር ቢሆን ምንድነው የሚሆነው? 3 ስኩዌር ራሱ 9 ስለሚሆን እቺኛቱ ፖይንት ደግሞ አለች። እቺ ቀረ ኔጌቲቭ ነው የምትሆነው ሩት ውስጥ። ምክንያቱም ይሄ ስኩዌር ሲሆን ከዚህ ይበልጣል። በትንሽም ቁጥር ቢሆን ከዚህ ይበልጣል። መብለጡ ብቻ ሳይሆን ግን ኔጌቲቭ ነው የሚሆነው። ለምን 3 ስኩዌር 9 ነው። እቺ ስኩዌር ስትሆናለች ሲቀነስ ኔጌቲቭ ይሆናል። 9 ማይነስ 3.001 ወይም 3.00999 ስኩዌር ሲሆን ከዚህኛው ይበልጣል። ስለዚህ ይሄ ምንድነው የሚሆነው? ዳዝንት ኤግዚስት ነው የሚሆነው ማለት ነው። እቺንም መጻፋችሁ ያለች እነዚህ እናንተ ሞክሯቸው። ዋናው ሐሳብ ግን ይሄኛው ነው ማለት ነው። በዚህኛው የምናየው ደግሞ ቱ ሳይድ ሊሚት ነው። ቱ ሳይድ ሊሚት የምንለው እንግዲህ ወይ አሁን ለምሳሌ lim x approaches to a to the right side f of x፣ ሁለተኛው ደግሞ lim f of x approaches to a to the left side ይሆንና እንግዲህ ይሄኛው ቱ ሳይድ ሊሚት የምንለው ምንድነው? እቺ ፖይንት ላይ a ላይ undefined ቢሆን ለምሳሌ 1 over x minus a ቢሆን 1 over x minus a ቢሆን a ላይ undefined ነው። ምክንያቱም 1 over a minus a 0 ሲሆን undefined ይሆናል። ግን to the right side ሲሆን exist ማድረጉን to the left side exist ማድረጉን ቼክ ካደረግን በኋላ limit of f of x approaches to a to the left side equals lim f of x approaches to a to the right side እኩል ከሆነ ምን ቱ ሳይድ ሊሚት ነው እንለዋለን ማለት ነው። ያቺ ፖይንት ላይ undefined ቢሆንም to the right side exist የሚያደርግ ከሆነ እና ደግሞ to the left side exist የሚያደርግ ከሆነ to the left exist ማለት undefined የማይሆን ከሆነ to the right side undefined የማይሆን ከሆነ ሁለቱ ሊሚቶች እኩል ከሆኑ ያኛው ቱ ሳይድ ሊሚት ነው እንላለን ማለት ነው። ያ ይሄንን ነው የሚያብራራልኝ። በሚቀጥለው እዚህ ጋር ኢንፋይናይት ሊሚት ደግሞ ማለት ነው ኢንፋይናይት የሚመጣበት ፖይንት ማለት ነው። ለምሳሌ እዚህ ጋር የኤን ኤግዛምፕል ብንወስድ lim x approach to the left side 1 over 4 minus x square ልበል። እንግዲህ እዚህ ጋር lim x approach to the left side 1 over 4 minus የሆነ ቁጥር ስኩዌር ቁጥሯ ምንድነች የምትሆነው? to the left side ነው የተባልኩት። to the left side ማለት 2 አለችኝ እዚህ ላይ፣ እዚህ ጋር 1 አለኝ፣ እዚህ ጋር 0 አለኝ። እንዲህ እያለ ይሄዳል። to the left side ማለት ወደዚህ ማለት ነው። ምን ማለት ነው? ለምሳሌ 1.99 ሊሆን ይችላል፣ 1.9998 ሊሆን ይችላል። እንዲህ እያለ ብቻ 1 ፖይንት የሆነ ቁጥር to the left side ማለት ያ ነው። እንደዚህ ከሆነ እዚህ ጋር ሳስገባው 1.99 ስኩዌር ባደርግ አሁን ምንድነው የሚሆነው? 1 ኦቨር እቺኛቷ ስኩዌር ስትሆን 4 ማይነስ 3 ፖይንት የሆነ ነገር 3.9999 የሆነ ነገር ይሆናል። እንደዚህ ሊመጣ ይችላል። ኤግዛክት ይሄ ባይሆንም እንደዚህ ነገር ነው የሚሆነው። ብቻ ግን ከ4 በታች ነው። ከዛስ ምንድነው የሚሆነው? 1 ኦቨር ቬሪ ስሞል ነምበር ይሆናል። 0 ፖይንት የሆነ ነገር የሆነ በጣም ስሞል ነምበር ስለሚሆን እዚህ ጋር 1 ዲቫይድ ባይ ቬሪ ስሞል ነምበር ደግሞ ኢንፊኒቲ ነው የሚሆነው ማለት ነው። ይሄኛው ነው። ልክ እነዚህንም በዚህ ትሞክሩታላችሁ ማለት ነው። ዋና እቺን ፖይንት ማውጣት ነው። to the left side ማለት ከቱ ወደዚህ ያለ ማለት ነው። እንዲህ ሊሆን ይችላል። በሚቀጥለው ደግሞ ኮንቲኒቲ ኦፍ ፋክሽን ነው የምናየው። ኮንቲኒቲ ኦፍ ፋክሽን ማለት ምንድነው? ፋክሽኒ የሆነ ፖይንት ላይ አንዲፋይንድ መሆን የለበትም። ለምሳሌ f of x equals absolute value of x ብወስደው አሁን
የአብሶሉት ቫልዩ ኦፍ ኤክስ ግራፉ እንደዚህ ነው። አያችሁ አሁን እዚህ ጋር ይሄ ዋይ ነው፣ ይሄ ኤክስ ነው። እችኛቷ ግራፍ f of x equals absolute value of x ነች። አሁን ይሄ ግራፍ ወደዚህም ሲሄድ ምንም ቦታ ላይ አንዲፋይንድ አይሆንም፣ ወደዚህም ሲሄድ ምንም ቦታ ላይ አንዲፋይንድ አይሆንም። ግን እንዲህ ቢሆን f of x equals 1 over x ቢሆን እቺ x ለምሳሌ 0 ስትሆን 0 ላይ አንዲፋይንድ ሆል ይፈጥራል ማለት ነው። ስለዚህ እዚህ ጋር አንዲፋይንድ ኮንቲኒየስ አይደለም፣ አት 0 ላይ ኮንቲኒየስ አይደለም። ኮንቲኒየስ ባጭሩ ምንድነው? የማይቆራረጥበት ቦታ ማለት ነው። የማይቆራረጥበት ግራፋችን ምንም አይነት ቦታ ላይ የማይቆራረጥ ከሆነ ኮንቲኒየስ ነው እዛ ፖይንት ላይ እንላለን። ለምሳሌ f of x is continuous at 0 ብትባሉ እዚህ ጋር አዎ 0 ላይ ኮንቲኒየስ ነው፣ አልተቋረጠም። ያ ማለት ይሄው lim f of x to the left side equals lim f of x approach to 0 equals lim f of x 0 to the right side። አሁን ይሄንን እንይ። የሆነ ፖይንት ላይ ኮንቲኒየስ ነው ከተባለ to the right sideም to the left sideም እዛ ፖይንት ላይም ኮንቲኒየስ መሆን አለበት ማለት ነው። ለምሳሌ የመጀመሪያውን ይሄኛውን ግራፍ ስናይ እችኛቷን ግራፍ ስናይ at 0 ላይ ኮንቲኒየስ ነው ከተባልኩኝ ትሩ ነው፣ ኮንቲኒየስ ነው። ከዛስ ምንድነው ቼክ ማድረገው? to the right side ኮንቲኒየስ ነው ወይ? አዎ ኮንቲኒየስ ነው ይሄውና። to the left side ኮንቲኒየስ ነው ወይ? ይሄው ኮንቲኒየስ ነው። ስለዚህ ምንድነው at 0 ኮንቲኒየስ ነው ከተባልኩኝ to the leftም to the rightም ኮንቲኒየስ መሆኑን ቼክ አረኩ በኋላ እዛ ፖይንት ላይ ኮንቲኒየስ ነው እላለሁ። ለምሳሌ ወደ ግራ በኩል ላይ አንዲፋይንድ የሚሆን ከሆነ ደግሞ ዋን ሳይድ ብቻ ኮንቲኒየስ ሊሆን ይችላል። ዋን ሳይድ ብቻ ለምሳሌ ከዚህ ወደዚህ ኮንቲኒየስ ነው ብለን መመለስ እንችላለን። ያ ደግሞ እንዴት ነው ማለት x 0 ላይም ኮንቲኒየስ ከሆነ x ግሬተር ዛን ኢኳል ቱ 0 ላይ ኮንቲኒየስ ነው፣ ወደዚህ አንዲፋይንድ ቢሆን ማለት ነው። 0 ላይ አንዲፋይንድ ከሆነ ደግሞ እዚህ ላይ ደግሞ ምንድነው ማለት x ግሬተር ዛን 0 አሁን ወደዚህ አንዲፋይንድ ሆኖ 0 ላይ አንዲፋይንድ ሆኖ ወደ ዘ ራይት ሳይድ ግን ኮንቲኒየስ ከሆነ x ግሬተር ዛን 0 ነው ብዬ ማስቀምጠው ማለት ነው። ወደዚህኛው ደግሞ ወደዚህ ደግሞ ኮንቲኒየስ ሆኖ እዚህ ፖይንት ላይ አንዲፋይንድ ከሆነ 0 ላይ አንዲፋይንድ ከሆነ to the left side ኮንቲኒየስ ነው እላለሁ ማለት ነው። ወደዚህም አንዲፋይንድ ከሆነ እዚህ ጋር አንዲፋይንድ ከሆነ ምንድነው ነው x less than 0 ነው ማለት። እዚች ፖይንት ይሄኛው ፖይንት ላይ ኮንቲኒየስ ሆኖ 0ም ላይ ኮንቲኒየስ ከሆነ ደግሞ x less than or equal to 0 ላይ ኮንቲኒየስ ነው እላለሁ ማለት ነው። ይሄንን ባጭሩ እንደዚህ ነው። ስለዚህ እዚህ ጋር የሚለኝ ምንድነው? continuous function at a point a function f is said to be continuous at x naught ምን መሆን አለብኝ? x naught domain of f መሆን አለበት ማለት ነው። x naught የትኛውን ፖይንት ውስጥ አንዲፋይንድ የማይሆንበት ፖይንት መሆን አለበት። እንደገና ደግሞ ኤግዚስት ማድረግ አለበት፣ እዛች ፖይንት ላይ ኤግዚስት ማድረግ አለበት። to the right side to the left side እዛች ፖይንት ላይም ኤግዚስት ማድረግ አለበት። እንደገና ሊሚት ኦፍ ሪዛልቱን ስፈልግ ሊሚት x approaches to ለምሳሌ እዚህ ጋር የሚለው x naught ነው f of x ሪዛልት ግዴታ ሊኖረው ይገባል ማለት ነው። ኤክስ ኖትን ሳስገባ የሆነ ቁጥር መምጣት አለበት። በሚቀጥለው ደግሞ በዚህኛው ደግሞ የምናየው ምንድነው? ዲስኮንቲኒቲ ኦፍ ፋክሽን። ዲስኮንቲኒቲ ኦፍ ፋክሽን ደግሞ ዲስኮንቲኒየስ የሚሆንበት ፖይንት ማለት ነው። a function f is said to be discontinuous at x naught if f is defined on an open interval containing x naught except possibly at x naught and f is not continuous at x naught። ለምሳሌ limit x approaches to x naught x over x minus x naught ብል ለምሳሌ ነው። እዚህ ጋር x naught አሁን x naughን ባስገባ ተመሳሳይ ስለሚሆን አንዲፋይንድ ነው የሚሆነው። ስለዚህ እዚህ ፖይንት ላይ ምን ሆነ ማለት ነው? ዲስኮንቲኒየስ ሆኖልኛል ማለት ነው። አሁን ይሄኛውን f is discontinuous at x naught ትላለህ ማለት ነው። እንደዚህ ዲስኮንቲኒየስ ሆኖ ይሄ ፋክሽን to the right side continuous ብቻ ሊሆን ይችላል፣ to the left side continuous ብቻ ሊሆን ይችላል። ግን እዛ ፖይንት ላይ continuous ነው ከተባልኩኝ to the right sideም to the left sideም እኩል continuous መሆን አለበት ማለት ነው። ስለዚህ ባጭሩ ምንድነው? ለምሳሌ continuous የሚባለው በዚህ ማጠቃለል ይቻላል በዚህ ፎርሙላ። ለምሳሌ if f of x is continuous at a ብንባል a ላይ ኮንቲኒየስ ነው ከተባልኩኝ ግዴታ እንዲህ መሆን አለበት። እዚች ፖይንትም ላይ ኮንቲኒየስ መሆን አለበት፣ to the right sideም ኮንቲኒየስ መሆን አለበት፣ to the left sideም ኮንቲኒየስ አለበት። ምን ከተባል? ኮንቲኒየስ at a ከተባልኩኝ ማለት ነው።
ስለዚህ ይሄኛውን በምን ማጠቃለል ይችላል? lim x approaches to a to the left side equals lim እዚህ ጋር f of x አለች x approaches to a f of x equals lim x approaches to a to the right side f of x መምጣት አለበት ማለት ነው። እዚህ ጋር ኮንቲኒየስ ነው ከተባልኩኝ at a point ላይ ኮንቲኒየስ ነው ከተባልኩ to the right sideም ኮንቲኒየስ መሆን አለበት to the left sideም ኮንቲኒየስ መሆን አለበት። ምናልባት እዛ ፖይንት ላይ undefined ከሆነ one side ብቻ ነው ኮንቲኒቲ ሊኖረው የሚችለው ወይ to the right side ወይ to the left side ነው ማለት ነው። እዛች ፖይንት ግን ከተባልኩኝ ይሄኛው መስፈርት ማሟላት አለበት ማለት ነው። በዚህኛው ደግሞ ስናይ let f of x እቺኛው ሁለት ኤግዛምፕል ነች let f of x equals absolute value of x over x is f is continuous at x equals 3 x equals 0 x equals 1 የተባልኩት መጀመሪያ ላይ ይሄኛው ማለት ምን ማለት ነው የሚለውን እኔ absolute value of x over x ማለት ምን ማለት ነው ሲጀመር አሁን ፖዚቲቭ x over x 1 ማለት ነው if what x is greater than 0 minus 1 is if x is less than 0 ምክንያቱም absolute value of x less than 0 ሲሆን minus x ን ይወጣል minus x over x ደግሞ minus 1 ነው የሚሆነው ማለት ነው። እዚህ ጋር ደግሞ undefined if x is equal to 0 ስለዚህ አሁን እቺኛው እንግዲህ እዚች ፖይንት ላይ ኮንቲኒየስ ነው ከተባለ የትኛው ማሟላት አለብን ብለናል ቀደም ሊሚት lim x tends to minus 3 to the left side f of x equals lim f of x x approaches to 3 equals lim f of x x approaches to 3 to the left side not to the right side እኩል መሆን አለበት ማለት ነው። አሁን ይሄንን ቼክ እናድርግ እቺ ጋር -3 ነች እቺ -3 ነች እቺኛቷም -3 to the right side አሁን እንግዲህ ልብ ብለን የሚገባው እዚህ ጋር -3 እዚህ ጋር ብትሆን -3 እዚህ ጋር ብትሆን -2 እዚህ ጋር ብትሆን -4 እዚህ ጋር ብትሆን ወደዚህ -1 0 እዚህ ጋር ብትሆን አሁን -3 መጀመሪያ ላይ -3 to the left side ማለት ነው -3 to the left side ማለት እቺ ነች ይሆና x less than 0 ወደዚህ ነው የሚገኘው ይሄው ወደዚህ ነው የሚገኘው ትክክል እሺ ሁሉም x less than 0 ላይ ምን ይያለኝ ነው -1 ነው ይሄ ማለት x less than 0 ሲሆን ሁሉም ላይ 1 ነው ይያለኝ -1 ነው ይያለኝ ይሄው -1 ወደዚህ እስከፈለገ ድረስ መጥቶ -1 ነው የሚሆነው ግን እዚህ ጋር ቼክ ላድርግ ነኝ -1 to the left side ማለት to the left side ማለት ወደዚህ ማለት ነው አያችሁ ወደዚህ አሁን ምንድነው ማለት ነው እሱ -1 ኦኬ ስለዚህ እዚህ ጋር -1 equals at -3 ሲለኝ እዚህ ጋርም -1 ይሄውና -1 equals to the right side of -3 ማለት ነው -3 to the right side ማለት ደግሞ ከ-3 ወደዚህ ማለት ነው ይሄው ወደዚህ ስመጣ ምንድነው -1 ነው -1 ስለዚህ ምንድነው እኩል ስለሆነልኝ f is continuous at x equals -3 ማለት ይችላል ማለት ነው at 0 ነው ወይ አይሆንም at 0 ምክንያቱም undefined ይመጣል የሆነ ፖይንት ላይ undefined ይመጣል ሌሎቹ ላይ ደግሞ to the right side እና to the left side ደግሞ የተለያዩ ነው የሚሆኑት 1 እና -1 እሱንም ሰርተን ቼክ እናደርጋለን እዚህ ጋር ደግሞ ቼክ ስናደርግ ይሄ ምንድነው lim f of x x approaches to 0 to the left side equals lim f of x x approaches to 0 equals lim f of x x approaches to 0 to the right side አሁን 0 to the left side ማለት ይሄ ነው ሁሉ ጊዜ -1 ነው እሺ equals x 0 ላይ ሲሆንስ undefined ነው equals 0 to the right side ማለት 1 ነው ስለዚህ ይሄ እኩል ይሆናል ሁሉም እኩል አይሆንም ስለዚህ ምንድነው and f is not continuous at 0 discontinuous ነው at 3 ማለት ነው at 1 እናንተ ደግሞ ቼክ አድርጉት እቺ ኤግዛምፕል ምርጥ ኤግዛምፕል ነች መጻፋችሁ ላይ ማለት በዚህ መስፈርት ተሰርታችሁ ታገኙታላችሁ ማለት ነው ወደሚቀጥለው ሳልፍ ደግሞ ወደዚህኛው ሳልፍ ደግሞ find out the condition that make f of x equals 1 over x minus 3 discontinuous
at 3 የሚለውን እንዴት አሁን እንግዲህ ዲስኮንቲኒየስ at 3 የሚሆንበት ምክንያት ኮንዲሽን ነው ፈልጉን የተባልኩት። ለምሳሌ ሊሚት x approaches to 3 f of x 3 ምንድነው አንደኛው ኮንዲሽን at f of 3 ምንድነው undefined ይመጣብኛል። አንደኛው ይሄ ነው undefined ነው የሚሆነው ምክንያቱም 3 ሳስገባ 1/0 ስለሚሆን ማለት ነው። ሁለተኛው ኮንዲሽን ደግሞ ምንድነው lim x tends to 3 to the left side በውስጥ f of x ምንድነው የሚሆነው lim 1/x minus 3 x tends to 3 to the left side። አሁን እንግዲህ ይሄኛው ምን ማለት ነው 1/3 to the left side ማለት 3 to the left side ማለት ወደዚህ ነው። ያቺ ማለት 2.0001 ሊሆን ይችላል 2.001 2.001 to 0.000.99 እያለ ሊሄድ ይችላል። ስለዚህ ምንድነው ማድረግ ለምሳሌ እዚህ ጋር 2.9999 minus 3 ልበለው እንደዚህ ሲሄድ ምንድነው የሚሆንብኝ ኔጌቲቭ ኢንፊኒቲ ይመጣብኛል ማለት ነው። to the left side ሲሄድ ለምን 1/2.99 minus 3 ማለት 1/, very small number ሆኖ ግን ኔጌቲቭ ነው ምክንያቱም ይሄኛው ስለሚበልጥ ማለት ነው። ስለዚህ ኔጌቲቭ ኢንፊኒቲ ይሆንብኛል እዚህ ላይ። ሶስተኛው ኮንዲሽን ደግሞ ምንድነው ሊሚት f of 3 x tends to 3 to the right side ነው። ይሄ ማለት ደግሞ lim 1/x minus 3 x approaches to 3 to the right side ነው። ይሄም 3 to the right side ማለት ነው ወደዚህ ነው 3 ፖይንት ምናምን ሊሆን ይችላል 1/3.0000123 ሊሆን ይችላል ማይነስ 3 ሲሆን ደግሞ ምንድነው የሚሆነው ይሄኛው ደግሞ ፖዚቲቭ ኢንፊኒቲ ይመጣልኛል። ለምን 3 minus 3 0 ነው። ኦኬ ከ3 በላይ ስለሆነ ማለት ነው። ይሄኛው 3 ነው ይሄ ደግሞ ከ3 በላይ ነው። ግን ስንቀናንሰው 1/, very small number ነው። 1/, very small ደግሞ ላርጅ ነምበር ነው የሚሆነው። ስለዚህ ኢንፊኒቲ ብዬ መልሳለሁ። ስለዚህ አሁን ሶስቱም ኮንዲሽን ለተመሳሳይ አልመጣልኝም። ስለዚህ ምንድነው ማደርገው f is doesn't exist ላለው ማለት ነው። እንደዚህ አድርጌ መመለስ እችላለሁኝ ማለት ነው። እንግዲህ በዚህኛው ደግሞ የምናየው ዋን ሳይድ ሊሚት ኮንቲኒቲ ነው። ዋን ሳይድ ሊሚት ኮንቲኒቲ ማለት ነው። ለምሳሌ እዚህ ጋር ቀደም at a ላይ ኮንቲኒየስ ነው ከተባልኩኝ to the right sideም ኮንቲኒየስ መሆን አለበት to the left sideም ኮንቲኒየስ መሆን አለበት። ዋን ሳይድ ብቻ ኮንቲኒየስ ነው ከተባልኩኝ ግን ለምሳሌ lim f of x x approaches to a to the right side ነው ከተባለ to the right side ምንም undefined መሆን የለበትም። ሪዛልቱም ሁሉም to the right side ላይ እኩል መሆን አለበት ማለት ነው። ወይም lim x approaches to a to the left side f of x ምንም እዚህ ጋር to the left side continuous ነው ከተባለ ምንም ቦታ ላይ undefined መምጣት የለበትም ማለት ነው። ለምሳሌ እዚህ ጋር f of x equals square root of 1 minus 3 the power of 3x ነው። 3x የተሰጠኝ is continuous from left at x equals 1/3 ነው። ይሄ ማለት lim x approaches to 1/3 to the left side f of x ነው። lim x tends to 1/3 to the left side square root of 1 minus 3x ነው። አሁን እንግዲህ እዚህ ጋር 1/3 to the left side ማለት ምን ማለት ነው የሚለው አሳያችሁ። 1/3 to the left side ነው ማለት ወደዚህ በኩል ነች ማለት ነው። ወደዚህ በኩል ነው የምትሄደው ወደዚህ በኩል ነው የምትሄደው። ስለዚህ አሁን lim x approaches to minus 1/3 to the left side 1 minus 3 times 1/3 to the left side ነው ማስገባው እዚህ ጋር። አሁን ምንድነው የሚሆነው ይሄኛው ይበልጣል ማለት ነው። 1 ይበልጣል እቺኛው ትንሽ ነው የምትሆነው። ለምን 3 times 1/3 እቺኛው ትንሽ ነምበር ነች ስሞል ነምበር ነች። ይሄ 1/3 ማለት 0.33 to the left side ማለት ደግሞ 0. ይሁን 0. የሆነ በጣም ቬሪ ስሞል ነምበር ነው የሚሆነው። ያንን ሳስገባ ስኩዌር ሩት ኦፍ ቬሪ ስሞል ነምበር ነው የሚሆነው ማለት ነው 0. የሆነ ቁጥር ይሄ ደግሞ 0 ይመጣልኛል ማለት ነው። ይሄ በቀላሉ እንደዚህ አድርጋችሁ ማየት ትችላላችሁ ማለት ነው።
ይሄ ደግሞ ኮንቲኒቲ ኦፍ ፋክሽን ኦን አን ኢንተርቫል ነው። ለምሳሌ እዚህ ጋር ኦፕን ኮንቲኒቲ ኦፍ ፋክሽን ኦን ኢንተርቫል ኦፕን ኢንተርቫል ሲሆን a function f is continuous on an open interval ab እዚህ ኦፕን ኢንተርቫል ab ላይ ኮንቲኒየስ ነው ከተባልኩኝ lim x approaches to c f of x equals f of c የሚሆን ከሆነ የዚህኛው እዚህ ላይ ኮንቲኒየስ ነው አት c ላይ ኮንቲኒየስ ነው ከተባልኩኝ ይሄ ኦፕን ኢንተርቫል ከሆነ ግዴታ c የዚህ ኤሌመንት መሆን አለበት ማለት ነው። c ኤሌመንትስ ኦፍ ab መሆን አለበት ማለት ነው። ክሎዝድ ኢንተርቫል ደግሞ ለምሳሌ ኤፋችን ኮንቲኒየስ ab ኦፕን ኢንተርቫል ማለት እቺኛይቷ a እና b ና ያጠቃልለው ማለት ነው። ክሎዝድ ኢንተርቫል ደግሞ ከሆነ እዚህ ጋር a ንም ያጠቃልላል b ንም ያጠቃልላል ማለት ነው። እዚህ ላይ ኮንቲኒየስ ከሆነ አንደኛው እንደገና f is continuous on ኦፕን ኢንተርቫል ab ሊሆን ይችላል። በዚህ a ንም b ንም አጠቃልሎ ኮንቲኒየስ ከሆነ a እና b ንም ሳያጠቃልል ምንድነው ማለት ነው ኮንቲኒየስ ሊሆን ይችላል ማለት ነው። ያ ማለት f is continuous to the left side of b and to the right side of a ነው ማለት ነው። እዚህ ጋር ኤግዛምፕል ደግሞ አለች። እሺ ይሄኛው ኤግዛምፕል ደግሞ ኮንቲኒየስ የሚሆንበትን ፖይንት አውጡ ነው የሚለኝ። አሁን እዚህ ጋር 1 less than or equal to x less than or equal to 4 ላይ ምንድነው ኮንቲኒየስ ነው ምንም ኮንስታንት ነው ሁሉ ጊዜ 5 ነው ማለት ነው። ስለዚህ at 5 ላይ አሁን ኮንቲኒየስ ነው። ያ ማለት አንደኛው ይሄ less than or equal to ካለው ክሎዝድ ኢንተርቫል ነው የሚጠቀመው 1 ይሄኛው ደግሞ ኦፕን ኢንተርቫል ሲሆን 4 ነው ያጠቃልልም እየተባልኩ ነው 4 አለኝ እዚህ ጋር ማለት ነው። አሁን እንግዲህ ኮንዲሽኖችን እያንዳንዱን ማመሳሰል መቻል አለብን። እዚህ ጋር ምን አለ ይሄ ደግሞ 1 እና ያጠቃልልም እየተባለ ነው። ይሄኛው x less than 1 ማለት ኤክሳችን ሁሉ ጊዜ ከአንድ በታች ነው 1 እና ያጠቃልልም ወደዚህ ነው የሚሄደው ማለት ነው። ያ ማለት ማይነስ ኢንፊኒቲ ቱ 1 ነው የሚሆነው። አት ኤ ፖይንት ላይ to the right side to the left side ኮንቲኒየስ መሆን አለበት። ይሄኛው ግን አንድ ነምበር ብቻ የተሰጠኝ ያ ማለት ለምሳሌ -1 እዚህ ጋር ብትሆን ይሄው እዚህ ጋር ነው 4ም ሲሆን እዚህ ጋር ነች 5ም ሲሆን እዚህ ጋር ነች። ስለዚህ ይሄ ምንድነው ኮንቲኒየስ አይሆንም። at 4 ኮንቲኒየስ አይሆንም። x greater than 4 ኮንቲኒየስ ይሆናል። ምክንያቱም x greater than 4 ሲሆን ምንድነው x plus 1 ነው እዚህ ጋር። ስለዚህ x greater than 4 ኮንቲኒየስ ነው። ያ ማለት ከ4 ወደዚህ ማለት ነው። እሱን ደግሞ እንዴት ነው ማስቀምጠው ፖዚቲቭ ኢንፊኒቲ ቱ 4 ኦፕን ኢንተርቫል ነች እዚህ ጋር። ከዛን ከነዚህ ሶስቱም ደግሞ ማወጣጣት መቻል አለብን። 4 ላይ ኮንቲኒየስ አይሆንም ብለናል። ለምን እቺ ኮንስታንት ነምበር ስለሆነች ይሄኛው 1 እና ያጠቃልልም ያለኝ እዚህ ጋር ያጠቃልላል ያለኝ ነው። ስለዚህ ምንድነው ማድረገው የማያጠቃልለውን ነው የምወስደው ማለት ነው። እቺኛቷ ኦፕን ኢንተርቫል ትሆናለች ማለት ነው። ኦፕን ኢንተርቫል 1 to 4 ትሆናለች። እንደዚህ አድርጌ ማስቀመጥ እችላለሁ ማለት ነው። በዚህኛው ኤግዛምፕል ደግሞ determine the interval on which f of x equals square root of x square minus 1 is continuous ነው የሚለው። በዚህ ጊዜ ደግሞ ምንድነው ማድረገው ሶሉሽን f of x equals square root of x square minus 1 ነው። እንግዲህ ይሄ ነገር ኮንቲኒየስ ለመሆን አንዲፋይንድ መምጣት የለብንም ብለናል። አንዲፋይንድ መምጣት የለበትም። ይሄ ደግሞ አንዲፋይንድ የማይመጣ ምንድነው ስኩዌር ሩት ውስጥ ምን መሆን የለበትም ኔጌቲቭ መሆን የለበትም። ስለዚህ x square minus 1 greater than or equal to 0 ላለው ምክንያቱም 0 መምጣት ይችላል። 0 ቢሆን አንዲፋይንድ አይሆንም። ለምሳሌ ግን እዚህ ጋር እንዲህ ቢሆን 1 over x square minus 1 ቢሆን ቼክ ሳደርግ x square minus 1 greater than 0 ነው የምለው። እንደዚህኛው greater than or equal to አይደለም። ለምን እዚህ ጋር 0 ነው የሚያጠቃልል ከሆነ 1 over 0 አንዲፋይንድ ስለሚመጣብኝ ማለት ነው። እንግዲህ እቺኛቷን እንስራት x square greater than or equal to 1 ከዛን የኤክስን ዋጋ ለማግኘት ይሄንን ሩት ውስጥ እናስገባለን። እቺኛቷንም መያዝ አለብን። ስኩዌር ሩት ኦፍ x ስኩዌር ማለት አብሶሉት ቫልዩ ኦፍ x ጋር እኩል ነው ማለት ነው። እቺኛቷን መያዝ መቻል አለብን።
ሁሉ ጊዜ ስኩዌር ሩት ኦፍ ኤክስ ስኩዌር ሲወጣ ፖዚቲቭ ኤክስ ስለሚሆን አብሶሉት ቫልዩ ውስጥ ነው የሚገባው። አብሶሉት ቫልዩ ኦፍ ኤክስ ግሬተር ዛን ኦር ኢኳል ቱ 1 ከስኩዌር ውስጥ ይወጣ 1 ስለሆነ ማለት ነው። ይሄ እንግዲህ ምን ይሆናል? ኤክስ ግሬተር ዛን 1 ኦር ኤክስ ሌስ ዛን ኦር ኢኳል ቱ -1 ይሆንልኛል ማለት ነው። ይሄ እንግዲህ በኢንተርቫል ታስቀምጠው እንዴት ነው? -1 ሌስ ዛን ኦር ኢኳል ቱ ኤክስ እሺ ሌስ ዛን ኦር ኢኳል ቱ 1። ስለዚህ ምንድነው ማለት ነው? ኮንቲኒየስ ሊሆንበት የሚችለው -1 to 1 ነው ማለት ነው። ይሄ ላይ ኮንቲኒየስ ነው ከተባልኩኝ እዚህም ላይ ኮንቲኒየስ መሆን ይችላል ማለት ነው። -1 ኦፕን ኢንተርቫል ኦፍ -1 to 1 ለምን እዚህም ላይ ይሄን ሳያጠቃልልም አንዲፋይንድ ሊሆን አይችልም ማለት ነው። ስለዚህ ይሄ ላይ ምንድነው? ኮንቲኒየስ ነው። ይሄም ላይ ኮንቲኒየስ ነው፣ ይሄንም ላይ ኮንቲኒየስ ነው ማለት ነው። ግን እዚህ ኦፕን ኢንተርቫል ኤቢ ላይ ኮንቲኒየስ ነው ብሎኝ ክሎዝድ ኢንተርቫል ኤቢ ላይ አይሆንም። ምክንያቱም ይሄ አያጠቃልልም እያለኝ ነው ፈርስት ኮንዲሽን፣ ይሄ እዚህ ጋር ደግሞ አያጠቃልል እያለኝ ነው። ስለዚህ ይሄን ነው የምወስደው፣ ይሄኛው አይሆንም። ግን መጀመሪያ ላይ ክሎዝድ ኢንተርቫል ኦፍ ኤቢ ኤንም ቢንም ሲያጠቃልል ኮንቲኒየስ ነው ከተባልኩኝ ሳያጠቃልልም ኮንቲኒየስ ሊሆን ይችላል ማለት ነው። ስለዚህ ይሄኛው ነው የዚህኛው መልስ ሊሆን የሚችለው። በዚህኛው ጊዜ ደግሞ ምንድነው የሚጠይቀኝ? ሌት ኤፍ ኦፍ ኤክስ ሶሉሽን ሌት ኤፍ ኦፍ ኤክስ ኢኳልስ 1 ኦቨር ስኩዌር ሩት ኦፍ 9 ማይነስ 4 ኤክስ ስኩዌር ነው። ዋት ኢዝ ዘ ላርጀስት ኢንተርቫል ኦን ዊች ኤፍ ኢዝ ኮንቲኒየስ የሚልበኝ ነው። እንግዲህ ኮንቲኒየስ ቅድም እንዳለው እንግዲህ አንድ ፋንድ የማይመጣበት ፖይንት ነው። አሁን እዚህ ጋር 1 ኦቨር ስኩዌር ሩት ኦፍ 9 ማይነስ 4 ኤክስ ስኩዌር እቺኛታም 3 ዳውን ኮንዲሽን 3 ምን እንደማደርገው 9 ማይነስ 4 ኤክስ ስኩዌር ግሬተር ዛን 0 ነው የምለው። ግሬተር ዛን 0 ነው። ግሬተር ዛን ኦር ኢኳል ቱ ካልኩኝ ኦቨር 0 ሲሆን አንድ ፋይንድ ስለሚመጣብኝ ማለት ነው። ከዛ 9 ግሬተር ዛን ይሄኛው ወደዚህ ሳሻግረው ፖዚቲቭ ይሆንልኛል። ያው እንደዚህ አድርጌ አስቀመጥኩ። ከዛ ምንድነው ሪአሬንጅ አድርጌ ሳስቀምጠው 4x ስኩዌር ሌስ ዛን ስንት ነው የሚሆንልኝ? 9 ኦቨር 4 ሳደርግ x ስኩዌር ሌስ ዛን 9 ኦቨር 4 ይሆንልኛል። ይሄኛውን ስኩዌር ውስጥ አስገባለሁ፣ ይሄኛውን ስኩዌር ውስጥ አስገባለሁ። ከዛ ይሄ አብሶሉት ቫልዩ ኦፍ x ይሆንልኛል። ሌስ ዛን ስንት ይሆናል ማለት ነው? ይሄኛው 3 ኦቨር 2 ይሆንልኛል። ይሄኛው አሁን absolute value of x አንደኛው x less than 3 over 2 ይሆንልኛል። ሁለተኛው ደግሞ ምንድነው የሚሆን? x greater than minus 3 over 2 ይሆንልኛል ማለት ነው። ከዛ ምንድነው የሚሆነው? ይሄኛው ሳጠቃልለው x less than 3 over 2 እቺኛውም less than minus 3 over 2 ይሄኛው በኢንተርቫል ሳስቀምጠው እንዴት ነው የሚሆነው? እቺኛው less than ስለሆነ አያጠቃልልም። ኦፕን ኢንተርቫል ነው የሚጠቀመው። ኦፕን ኢንተርቫል 3 over 2 into 3 over 2 እዚህ ጋር ማያጠቃልልም ማለት ነው። ስለዚህ እዚህ ጋር ኮንቲኒየስ ከሆነ የዚህ ክሎዝድ ኢንተርቫል ላይ አይሆንም። ምክንያቱም ኮንቲኒየስ የሚሆነው በዚህ ነው ማለት ነው። ኮንቲኒየስ ሲሆን ይሄ ክሎዝድ ቢሆን ኑሮ በኦፕንም ይሆን ነበር። እቺኛቷን እንደዚህ አድርጌ ጨርሳለሁ ማለት ነው። ይሄኛውን እቺኛቷን ምናልባት ካልገባችሁ እቺኛቷን እንዴት አድርጌ እንደወሰድኩኝ እንዲህ ነው የወሰድኩት። አሁን እዚህ ጋር 3 over 2 አለችኝ ካልኩኝ to x greater than minus 3 over 2 ማለት x less than 3 over 2 ማለት እንደዚህ ነው። x greater than minus 3 over 2 ደግሞ እዚህ ጋር ሲሆን greater than 2 ሲሆን ይሄ ነው። ስለዚህ ኮመን የሚሆንበት እዚህ መካከል ነው ማለት ነው። እቺኛቷም እንደምትሆነው minus 3 over 2 less than x less than 3 over 2 ነው ማለት ነው። በቀላሉ እንደዚህ አድርጎ መስራት ይቻላል። እሺ በዚህኛው ደግሞ ብዙውን ጊዜ ፈተና ላይ እንደዚህ አይነት ጥያቄ ይመጣል። በደንብ እንድታዩኝ እና ደግሞ እዚህ ጋር አንድ ኤክሰርሳይዝ አስቀምጬላችኋለሁ። እሷን ደግሞ መስራት መልሷን ኮሜንት ላይ እንድታስቀምጡልኝ፣ ካልገባችሁ ደግሞ አልገባንም ወይም ደግሞ ይሄ ጥያቄ ይሰራልን ብለና እንሰራላችኋለን። ግን ከዚህ ጋር ተመሳሳይ ስለሆነ በቀላሉ መንገድ ላስረዳችሁ ሞክራለሁ ማለት ነው። determine the value of a የn value ነው የተጠየኩት። so that the piecewise defined function f of x ይሄኛው ነው። f of x equals x plus 3 if x is greater than 2 and ax minus 2 if x is less than or equal to 2 continuous on minus infinity to infinity። ስለዚህ ከማይነስ ኢንፊኒቲ እስከ ኢንፊኒቲ ኮንቲኒየስ ነው። እዚህ ጋር የተሰጠኝ ኮንዲሽን ደግሞ ይሄ ነው። ስለዚህ ምንድነው ማድረገው? እዚች ላይ is continuous
አቱ ብዬ መውሰድ እችላለሁ። ምክንያቱም እዚህ ከኢንፊኒቲ እስከ ኢንፊኒቲ ኮንቲኒዩስ ነው ከተባለ እችኛቷ ጋርም ኮንቲኒዩስ ነች ማለት ነው። ስለዚህ ምንድነው የማደርገው እዚች ላይ ኮንቲኒዩስ ነው ከተባለ የቀደሙን ፎርሙላ እንጠቀማለን። ሊም ኤክስ አፕሮችስ ቱ ዘ ሌፍት ሳይድ ኤፍ ኦፍ ኤክስ ኢኳልስ ሊም ኤፍ ኦፍ ኤክስ ኤክስ አፕሮችስ ቱ 2 ኢኳልስ ሊም ኤፍ ኦፍ ኤክስ ኤክስ አፕሮችስ ቱ ዘ ራይት ሳይድ። አሁን እንግዲህ እዚህ ጋር እፈልጋለሁ ቱ ዘ ራይት ሳይድ ማለት ይሄኛው ነው። ኤክስ ግሬተር ዛን ቱ ስለሚል ቱ እዚች ጋር ብቶ ወደዚህ ስለሚል ቱ ዘ ራይት ሳይድ ማለት ይሄንን ነው የሚወስደው። ያ ምን ይሉኛል ማለት ነው ሊም ኤክስ አፕሮችስ ቱ ዘ ራይት ሳይድ ስንት ነው ኤክስ ፕላስ 3 ይሆንልኛል። እዚህ ጋር ደግሞ ይሄን ነው የሚወስደው የሚለውን ደግሞ እዚህ ጋር ሌዛን ኦር ኢኳል ቱ ቱ ስለሚል አቱን ነው የሚወስዳት ማለት ነው። ምክንያቱም ቱንም ያጠቃልላል እዚችኛቷ ሌዛን ኦር ኢኳል ቱ ሌዛን ቱ ብቻ ቢልልኝ ሌዛን ቱ ብቻ ሚል ወደዚህኛው መውሰድ ይችላል ይሄኛው መውሰድ ይችላል ማለት ነው። ስለዚህ እዚህ ጋር የሚወስደው የትኛውን ነው ሊም ኤፍ ኦፍ ኤክስ ኤክስ ማይነስ 2 ኤክስ አፕሮችስ ቱ 2 እዚህኛው ሌዛን ቱ እዚህኛው ጋር መውሰድ ይችላልው። ሌዛን ኦር ኢኳል ቱ 2 ስለሚል ይሄኛውም ጋር መውሰድ ይችላልው። ይሄ ሌዛን ቱም ኦር ኢኳል ቱም ስለሚል ወይዚች ጋር መውሰድ ይችላልው። ስለዚህ አሁን እዚህ ጋር እናስገባ ምን ይላል ቱም በዚህ ቦታ ሳስገባ 2a minus 2 equals 2 plus 3 ስለዚህ ምን ይላል ማለት ነው 2a minus 2 equals 5 2a equals x plus 3 ነች yes 2 5 plus 2 ይሆንልኛል ወደዚህ ሰልፍ ማለት ነው። ከዛ ምንድነው ነው 2a equals 7 ይሆንልኛል ማለት ነው። ኦቨር 2 ሳረግ equals 7 over 2 ይሆናል ማለት ነው። እዚህ ጋር ግን ax minus 2 ነች 2a minus 2 እሺ equals 2 plus 3 2a minus 2 equals 5 2 ያለኝ እዚህ ጋር ደግሞ 5 plus 2 7 ይሆናል። እቺኛው እንደዚህ አድርገን ማግኘት ይችላል። ይሄኛውንም ልክ እንደዚሁ መስራት ትችላላችሁ ማለት ነው። ብዙ ጊዜ ደግሞ በዚህኛው ኤክሰርሳይዝ ኦን አፕሊኬሽን ኦፍ ሊሚት ብዙ ጊዜ ጥያቄ እንደዚህ ይመጣል። አንድ ነገር ብቻ ነው ማወቅ ያለብን እኛ ምንድነው እሱ ሊሚት x ቴንድስ ቱ 0 ሳይን x ኦቨር x ሁሉ ጊዜ ምንድነው 1 እቺን ሩል ካወቅኩኝ ቀጥታ እነዚህን ሁሉ መስራት እችላለሁ ማለት ነው። በተለይ ፈተና ላይ እንደዚህ አይነት ጥያቄዎች ይመጣሉ። ብዙ ጊዜ እንደዚህ አይነት ጥያቄዎች ስለሚመጡ በደንብ እናያቸዋለን። አሁን እንግዲህ እቺኛቷን እንደዚህ አድርጌ በቀላሉ መስራት እችላለሁ ማለት ነው። ሊም x approaches to 0 sin 3x over x ይሄ እንደዚህ ጥያቄዎች እንግዲህ ለመስራት ህጉን ነው መጠበቅ ያለብኝ ማለት ነው። እሱ ደግሞ ምንድነው የሚለኝ ሊም x approaches to 0 sin x over x equals 1 ነው። እዚህ ጋር 1 ለማምጣት ይሄኛው 2x ከሆነ እዚህ ጋርም 2x መሆን አለበት። 3x ከሆነ 3x መሆን አለበት። x ስኩዌር ከሆነ የታችኛውም x ስኩዌር መሆን አለበት 1 ለማምጣት። ስለዚህ ይሄኛውን ወደዚህ ለመቀየር ነው ማለት ነው መሄዱ። አሁን ሊም x approaches to 0 sin 3x over x እንግዲህ ይሄኛው ወደዚህ ለመቀየር በ3 over 3 አባዛዋለሁ ማለት ነው። በዚህ ሳባዛ ምንድነው የሚሆንልኝ ሊም x approaches to 0 3 sin 3x over 3x ይሆንልኛል ማለት ነው። እቺ ኮንስታንት ነምበር ደግሞ ወደዚህ ትመጣለች 3 ሊም x approaches to 0 sin 3x over 3x ይሆናል። እቺ እንግዲህ ስንት ሆነች ማለት ነው 1 ትሆናለች። ለምን በዚህ ፎርሙ ተቀምጦልኛል ማለት ነው። ስለዚህ ምን ይሆናል 3 times 1 3 ይሆናል ማለት ነው። እንድቻ አድርጌ መመለስ እችላለሁ። በዚህኛው ጊዜ ደግሞ ሶሉሽን ሊም x approaches to infinity x sin 1 over x በዚህ ጊዜ እንግዲህ ኢንፊኒቲ ነው። ወደዚህኛው ወደ ቺኛይቷ ሩል መቀየር አለብኝ ማለት ነው። x approaches to 0 sin x over x equals 1 ወደዚህ ለመቀየር ምንድነው ማድረግ ያለብኝ? ያው እዚህ ጋር እናየዋለን። ሌት
y equals 1 over x እዚህ ጋር እንግዲህ as x approaches to infinity ይሄውን x approaches to infinity ሲሆን y ምንድነው የሚመጣልኝ ማለት ነው y tends to 0 ይመጣልኛል እዚህ ጋር ለx ሶልቭ ላድርግ ለመተካካት እዚህ ውስጥ ማለት ነው x equals 1 over y ይመጣልኛል ማለት ነው አሁን እንተካካው ስንተካካው ምንድነው የሚሆነው lim x ማለት ምን ማለት ነች 1 over y ማለት ነች 1 over y sin of 1 over x ማለት y ብዬ ተነስቻለሁ y ታዲያ አሁን ምንድነው የሚሆንልኝ ማለት ነው እቺ y tends to 0 ነች lim y tends to 0 sin y over y ሆነልኝ ማለት ነው ለምን 1 times sin y ነው over 1 አለች እዚህ ጋር 1 times y ማለት ነው y ነው ስለዚህ ይሄ በቀላሉ ስንት ሆነልኝ አንድ መጣልኝ ማለት ነው በዚህኛው ጊዜ ደግሞ ምንድነው ልክ እቺኛቷን በቀላል መንገድ እንደሰራነው ሁሉ ይሄንን ሁሉ እናንተ ደግሞ መልስ መጽሐፍ ላይ ያለች እቺ ኤግዛምፕል መጽሐፉ ላይ ሳታዩ ሞክሩት አሁን አይታችኋል አይደል እንዴት እንደሰራው ሞክሯቸው እነዚህን ከሞከራችሁ በኋላ ቴክስቱም ላይ ያለ እንደገና እኔም ቀጣይ ከምሰራላችሁ ቪዲዮ ጋር አለ አሁን እነዚህ እየሞከራችሁ ቀጣይ ያለው ቪዲዮ ጋር ማየት ትችላላችሁ ማለት ነው እዚህ ጋር አሁን ሶሉሽን እቺኛቷ lim x over sin x approaches to 0 ነች እቺን በቀላሉ ወደዚህኛው ለመቀየር ነው ጥረት ማድረግ ያለብኝ x approaches to 0 sin x over x 1 ወደዚህ ነው ለመቀየር ጥረት የማደርገው ስለዚህ ይሄን ስቀይረው እንዴት ነው lim x approaches to 0 xን ለx አካፍላታለሁ እቺኛቷንም sin xን ለዚህ ለx አካፍለዋለሁ ስለዚህ ምን ይልኛል lim x approaches to 0 1 over sin x over x ይሄ ደግሞ lim of constant number constant ነው 1 over lim x approaches to 0 sin x over x እንት ይሆናል ማለት ነው አጠቃላይ ስንት ይሆናል እቺኛቷ ፓርት 1 ትሆንልኛለች 1 over 1 ደግሞ ስንት ይሆናል መልሱ ማለት ነው 1 እንደዚህ ማስቀመጥ ይችላልሁኝ ማለት ነው በዚህኛው ደግሞ tan x over sin x ነው እቺኛቷን በቀላሉ እሰራታለሁኝ እንዴት አድርገን እንደምንሰራ ላሳያችሁ lim x approaches to 0 tan x ማለት ምን ማለት ነው sin x over cos x ማለት ነው over ምን አለች እዚህ ጋር sin x አለች ዘቺ sin x በዚህ ትጣፋልኝ ምክንያቱም እቺ over 1 ነች sin x በsin x ትጣፋልኝ ምን ይቀረኛል ማለት ነው 1 over cos x ይቀረኛል lim x approaches to 0 1 over cos x ይሄ ማለት ደግሞ በx ቦታ ስተካ 1 over cos 0 1 over cos 0 ማለት ደግሞ 1 ነው 1 over 1 1 ይሆንልኛል ማለት ነው እቺ እንዴት እንዳጣፋት ማወቅ ከፈለጋችሁ እዚህ ጋር sin x over cos x አለ ዲቫይድ ባይ ይሄኛው ሲካፈል ስለሆነ እቺኛው ታገምናለችኝ sin x over 1 አለ ከዛ ነው ይሄ ወደ ሲባዛ ሲቀየር እንዴት ነው የሚሆነው cos x ወደ ሲባዛ ሲቀየር 1 over sin x ይሆናል ማለት ነው እቺ sin x በዚህ ሲጠፋ 1 over cos x ይመጣልኛል 1 over cos x እቺኛቷ ነች እዚህ ጋር ያመጣሁት በዚህኛው ጊዜ ደግሞ ምንድነው የማደርገው ይሄኛውም ሶሉሽን lim x approaches to 0 sin 3x over sin 4x እቺም በቀላሉ ምንድነው የማደርገው lim sin 3x over x approaches to 0 ነች over sin 4x እቺኛቷን በስንት ነው ማባዛት ወደዛኛው ለማምጣት እዚህ ጋር 3 ትሰራለች በ3 over x አካፍላታለሁ ማለት ነው እቺኛቷን ደግሞ በስንት አካፍላታለሁ
3 ከፈለኩኝ እንዴት ማድረግ እችላለሁ? እዚህ ጋር 3x ማድረግ እችላለሁኝ። ይሄኛውንም ምን ማድረግ እችላለሁ? 4x ማድረግ እችላለሁ። ይሄም 1 ነው፣ ይሄም 1 ነው የሚሆነው። ስለዚህ ምንድነው የሚሆነው? lim x approaches to 0 3x sin 3x over 4x sin 4x over 4x። እንግዲህ አሁን እዚህ ጋር ምንድነው የማደርገው ማለት ነው? 3x sin 3x over 3x over እዚህ ጋር ቦታ አነሰችኝ። ወደዚህ ልምጣላችሁ እንደ የምትሆንልኝ እቺ lim x approaches to 0 3x sin 3x over 4x sin 4x over 4x ነው። እቺ x በዚህኛው x ትጠፋልኛለች 3/4 ሆነልኝ ማለት ነው። ይሄኛው 3 ኮንስታንት ስለሆነች ወደዚህ አወጣትና lim sin 3x over ለዚህኛውም lim መከፋፈል እችላለሁ። 4 lim sin 4x over 4x እዚህ ጋር x approaches to 0 ነው። እዚህ ጋር x approaches to 0 ነች። እንግዲህ ወደዛኛው ተመሳስላ መጣችልኝ ማለት ነው። ወደ ሩሉ ተመሳስላ መጣች። እቺኛቷም ወደዛ ተመሳስላ መጣችልኝ። ስለዚህ ምንድነው ማድረገው? ይሄኛው ዋና ይሄ ዋናው። ስለዚህ መልሱ ስንት ይሆናል ማለት ነው? 3/4 በቀላሉ 3/4 ይሆንልኛል ማለት ነው። 3/4 እንደዚህ አድርጌ ማስቀመጥ ይችላል። እዚህም ጋር በቀላሉ እናንተ ይሄን ሁሉ መስራት አይጠበቅባችሁም። ይሄም ሳይን ከሆነልኝ የነዚህን ኮኤፊሺየንት ብቻ ነው መልስ መውሰድ እችላለሁ። 3/4 ማድረግ እችላለሁ ማለት ነው። በዚህኛው ጊዜ ደግሞ እቺም ቀላል ነች። lim x approaches to 0 sin cube x over x cube ነው። ይሄ ማለት ምን ይሆንልኛል? lim x approaches to 0 sin x over x the whole cube ይሆንልኛል። የታችኛው ኪዩብ ይሄኛውም ኪዩብ ስለሆነ ማለት ነው። ታዲያ በዚህ ጊዜ ምንድነው የማደርገው? ይሄኛውን lim x approaches to 0 እቺኛውን ሊምን ውስጥ ማስገባት እችላለሁ። lim x approaches to 0 sin x over x the whole cube እቺ ማለት ደግሞ 1 ነች። 1 ኪዩብ ስንት ነው የሚሆነው? 1። እዚህ ጋር ግን መጠንቀቅ ያለብን sin ኪዩብ x ማለት ከsin x the whole cube ጋር እኩል ነው። sin cube x ማለት ግን different from sin x cube። ለምን? እቺ ቫልዩ ነች። ይሄኛው ደግሞ sin ስኩዌር ይሆናል እያለኛለሁ። ስለዚህ ይሄኛውን ነገር መጠንቀቅ መቻል አለብን ማለት ነው። እቺንና እቺን በደንብ በአይምሮአችን መያዝ አለብን። በቀላሉ እንደዚህ አድርገን መስራት እንችላለን። ወደዚህኛው ደግሞ ስንመጣ lim x approaches to 0 1 minus cos x over x ስኩዌር ነው። አሁን እንግዲህ በሊም ላይ ስንሰራ አንደኛ ምንድነው የምናደርገው? ሲምፕሊፋይ የሚሆን ከሆነ ሲምፕሊፋይ ማድረግ፣ የማይሆንልኝ ከሆነ ደግሞ ምንድነው ማድረገው? ፋክተራይዝ አድርጌ ሲምፕሊፋይ ማድረግ። እንደዛም ካልሆነ ምንድነው ማድረገው? ራሽናላይዝ አድርጌ ምን ቢካለ ምንድነው ማድረግ ያለብኝ? ሌት ብዬ መነሳት መቻል አለብኝ ማለት ነው። ሌት ብዬ ቅድም ሌት y equals 1/x ብዬ እንደተነሳሁት እንደዛ አድርገን መስራት ይችላል። ይሄኛው ወደዚህ በምን ሊቃልልኝ አይችልም። ስለዚህ በምንድነው የምወስደው ማለት ነው? ራሽናላይዝም ማድረግ ሳይሆን ፋክተራይዝም ማድረግ አልችልም። ስለዚህ ራሽናላይዝ ነው የማደርገው። ራሽናላይዝ አድርግ ደግሞ እቺ ማይነስ የሆነችን ፕላስ አድርጌ 1 ፕላስ cos x over 1 ፕላስ cos x በዚህ አባዛት። ይሄ ማለት 1 ማለት ነው። ተመሳሳይ ስለሆነ ተመሳሳይ ነገር ሲካፈል አንድ ስለሚሆን 1 እንደማለት ነው። ይሄ እንግዲህ ምን ይሆንልኛል? 1 minus cos x times 1 plus cos x ይሆንልኛል ማለት ነው። over x square into 1 plus
ኮስ ኤክስ ሆነልኝ ማለት ነው። አሁን እንግዲህ በቀላሉ መስራት ይችላልኝ። ኤክስ አፕሮችስ ቱ 0 እቺ ማለት ምን ማለት ነች? እቺኛቷን ነገር መርሳት የለብንም ሁል ጊዜ፣ ምክንያቱም ባይኖሚያል ፎርሙላ ሁል ጊዜ ማወቅ አለብን። a minus b into a plus b ማለት ከምን ጋር እኩል ነው? a ስኩዌር ማይነስ b ስኩዌር ጋር እኩል ነው። እቺን ነገር መያዝ አለብን ግዴታ። አንድ ይሄ ነው። ሁለተኛ ደግሞ ትሪግ ላይ መያዝ ያለብኝ ነገር ሳይን ስኩዌር ኤክስ ፕላስ ኮስ ስኩዌር ኤክስ ኢኳልስ 1 ነው። ስለዚህ ይሄኛው ምን ይሆናል ማለት ነው? 1 ስኩዌር ማይነስ ኮስ ስኩዌር ኤክስ ኦቨር ኤክስ ስኩዌር ኢንቱ 1 ፕላስ ኮስ ኤክስ ሆነልኝ ማለት ነው። አሁን እንግዲህ እቺ ማለት ደግሞ ምን ማለት ነች ነው? 1 ስኩዌር ሲሆን 1 ራሱ ነው። ስለዚህ ሊም ኤክስ አፕሮችስ ቱ 0 1 ማይነስ ኮስ ስኩዌር ኤክስ ኦቨር ኤክስ ስኩዌር ኢንቱ 1 ፕላስ ኮስ ኤክስ ነው። እቺኛቷ እንግዲህ ምን ማለት ነች? አሁን ሊም ኤክስ አፕሮችስ ቱ 0 እቺ ማለት ነች ኮስ ስኩዌር ኤክስ ወደዚህ ሳሳልፋት ምንድን ነው የምትሆንልኝ? ሳይን ስኩዌር ኤክስ ማለት ምን ማለት ነው? 1 ማይነስ ኮስ ስኩዌር ኤክስ ነው። እቺኛቷን በዚች ቦታ ተካታለሁ ማለት ነው። ስለዚህ ምን ይለኛል? ሳይን ስኩዌር ኤክስ ይሆንልኛል። ሳይን ስኩዌር ኤክስ ኦቨር ኤክስ ስኩዌር ኢንቱ 1 ፕላስ ኮስ ኤክስ ሆነልኝ ማለት ነው። እንግዲህ አሁን ወደዚህ ልምጣ። እቺኛቷ ማለት ደግሞ ምን ማለት ነች? እንዲህ ማድረግ እችላለሁኝ። ሊም ኤክስ አፕሮችስ ቱ 0 1 ኦቨር 1 ፕላስ ኮስ ኤክስ ታይምስ ሳይን ስኩዌር ኤክስ ኦቨር ኤክስ ስኩዌር ማለት እችላለሁ። ይሄ ማለት ከዚህኛው ጋር ዘሴም ስለሆነ ስለዚህ ምን ይሆንልኛል? ይሄኛው ሊም ኤክስ አፕሮችስ ቱ 0 1 ኦቨር 1 ፕላስ ኮስ ኤክስ ታይምስ ምን ማድረግ እችላለሁ? ሊም እቺ ጋር ታይምስ ስለሆነች ሳይን ኤክስ ኦቨር ኤክስ ዘ ሆል ስኩዌር ማድረግ እችላለሁኝ። ልክ ቅድም እንደሰራሁት ማለት ነው። እቺ ስኩዌር እቺም ስኩዌር ስለሆነች ኮመን መውሰድ እችላለሁኝ። ኤክስ አፕሮችስ ቱ 0 በዚህ ጊዜ እንግዲህ መተካካት ነው። 1 ኦቨር 1 ፕላስ ኮስ 0 ታይምስ እቺ ደግሞ በህጉ መሰረት ምንድነች ብለናል? 1 ነች። እቺኛይቷ በህጉ መሰረት 1 የምትሆነው ህጉ ምንድነው የሚለኝ? ሊም ኤክስ አፕሮችስ ቱ 0 ሳይን ኤክስ ኦቨር ኤክስ ኢኳልስ 1 ስለሚል ማለት ነው። እቺኛቷ 1 ትሆናለች። 1 ስኩዌር 1 ስለሚሆን 1 ይሄው ነው። ስለዚህ እዚች ጋር ደግሞ በኤክስ ቦታ ስንትን ተኩ የተባለ 0 ተካውን በኮስ ቦታ 1 ኦቨር 1 ፕላስ ኮስ 0 1 ነው። 1 ታይምስ 1 ስለዚህ ምን ይሆናል ማለት ነው? ኦቨር 1 አለችኝ። እቺኛቷ 1 ታይምስ 1 ፕላስ 2 ታይምስ 1 2 እንደዚህ አድርጌ ቁጭ ማድረግ እችላለሁ ማለት ነው። እቺኛቷ ፕላስ ነች። ኮስ 0 1 ስለሆነ ማለት ነው። እሺ እቺኛቷ ደግሞ ሶሉሽን ሊም ኤክስ አፕሮችስ ቱ 1 ሳይን ኤክስ ማይነስ 1 ኦቨር 1 ማይነስ ኤክስ ፕላስ ኤክስ ስኩዌር ማይነስ ኤክስ ኪዩብ ነች። እንግዲህ ምንድነው እቺኛቷን ፋክተራይዝ ማድረግ መቻል አለብኝ ማለት ነው። ይሄንን በቀላሉ ማድረግ እችላለሁኝ። እንዴት ነው ማድረግ የምችለው? ይሄኛውን 1ን እዚህ ጋር ሳስገባ 0 የሚመጣልኝ ከሆነ ይሄኛው 1 ለዚህ ፋክተሩ ነው ማለት ነው። ያንን ደግሞ ኪዩብ ሩት እንዴት ፋክተራይዝ ማድረግ እንደምናይ እንዳየን ባለፈው ክላስ ላይ አይተናል። አሁንም እሱን ተጠቅሜ እሰራለሁ ማለት ነው። ኦርደር ዳርጌ ጽፈው ማይነስ ኤክስ ኪዩብ ፕላስ ኤክስ ስኩዌር ማይነስ ኤክስ ፕላስ 1 እቺኛቷ ደግሞ ኤክስ ማይነስ 1 ነው። 1 ይሄን 0 የሚያመጣልኝ ከሆነ ምንድነው ማለት ኤክስ ማይነስ 1 እላለሁ። እቺ ማይነስ 1 ሆና ይሄን ፋክተራይዝ የሚያደርግልኝ ከሆነ ደግሞ ኤክስ ፕላስ 1 አስቀምጣለሁ ማለት ነው እዚህ ጋር። አሁን እንግዲህ ይሄኛውን ላካፈል ማይነስ ኤክስ ኪዩብ ዲቫይድ ባይ ኤክስ ምንድነው የሚሆንልኝ? ማይነስ ኤክስ ስኩዌር ታይምስ ኤክስ ማይነስ ኤክስ ኪዩብ ማይነስ ኤክስ ታይም ፕላስ ኤክስ ኪዩብ ይሆንልኝ ኤክስ ስኩዌር ይሆንልኛል። ማይነስ ኤክስ ስኩዌር ታይምስ ማይነስ 1 ፕላስ ኤክስ ስኩዌር ይሆንልኛል። እቺኛቷን በኔጌቲቭ አባሴ ሲደመር ይሄኛው 0 ይሆንልኛል። እቺ ፓርትም 0 ትሆንልኛለች። ምን ትቀረኛለች? ማይነስ ኤክስ ፕላስ 1 ማይነስ ኤክስ ዲቫይድ ባይ ኤክስ ደግሞ ማይነስ 1 ነው። ማይነስ 1 ታይምስ ኤክስ ማይነስ ኤክስ ማይነስ 1 ታይምስ ማይነስ 1 ፕላስ 1 ከዛን እዚህ ጋር አሁን
በኔጌቲቭ አባዝቼ ስደምረው 0 ይሆንልኛል። ስለዚህ እችኛቷ እንዴት አድርጌ ፋክተር አደረኳት? ማይነስ ኤክስ ኪዩብ ፕላስ ኤክስ ስኩዌር ማይነስ ኤክስ ፕላስ 1 ማለት እንዴት ነው የሚሆንልኝ? ኤክስ ማይነስ 1 ኢንቱ ማይነስ ኤክስ ስኩዌር ማይነስ 1 ጋር ዘሴም ይሆንልኛል ማለት ነው። አሁን ይሄንን በዚህ ቦታ መተካት ነው በቀላሉ። ሊም ኤክስ አፕሮችስ ቱ 1 ሳይን ኦፍ ኤክስ ማይነስ 1 ኦቨር ቤት ተካዋት፣ በዚህኛው ተካዋት ማይነስ ኤክስ ስኩዌር ማይነስ 1 ኢንቱ ኤክስ ማይነስ 1። እቺ ደግሞ ምን ማድረግ እችላለሁ? ቅድም እንዳደረኩት ሊም ኤክስ አፕሮችስ ቱ 1 ኦቨር ማይነስ ኤክስ ስኩዌር ማይነስ 1 ታይምስ ምን ማድረግ እችላለሁ? ሊም ኤክስ አፕሮችስ ቱ 0 ሳይን እችኛቷን ላጥፋት ምን አደርጋለሁኝ? ሳይን ኦፍ ኤክስ ማይነስ 1 ኦቨር ኤክስ ማይነስ 1 አደረኩኝ ማለት ነው። እችኛቷ ምን ትሆንልኛለች? አሁን 1 ትሆንልኛለች። ምክንያቱም ይሄና ይሄኛው ተመሳሳይ ስለሆነ ኤክስ ደግሞ ቴንድስ ቱ 0 ስለሆነ፣ ስለዚህ እንዴት አደረኩት? ሊም ኤክስ አፕሮችስ ቱ 1 ኦቨር ማይነስ ኤክስ ስኩዌር ማይነስ 1 ሆነልኝ ማለት ነው። እችኛቷ ታይምስ 1 ስለምትሆን ማለት ነው። ዘናውን በኤክስ ቦታ 1 ስተካ ምንድነው የሚሆንልኝ? 1 ታይምስ 1 ነው። 1 ኦቨር ማይነስ 1 ስኩዌር ማይነስ 1። ስለዚህ ምን ይሆናል ማለት ነው? 1 ኦቨር 2 ምን አለች ግን እዚህ ጋር ማይነስ ስላለች ማይነስ 1 ኦቨር 2 ይሆንልኛል ማለት ነው በቀላሉ። በዚህ ደግሞ ኮምፒቴሽን ኦፍ ኢ ዩዚንግ ዘ ሊሚት ኦፍ ዘ ሲኩዌንስ ነው። እዚህ ጋር አንድ ነገር ብቻ ነው ማወቅ የሚጠበቅብኝ። እሱ ምንድነው? ይሄ ማለት ሊም እቺ ኤክስ ነች። ሊም ኤክስ አፕሮችስ ቱ ኢንፊኒቲ 1 ፕላስ 1 ኦቨር ኤክስ ዘ ፓወር ኦፍ ኤክስ ፕላስ ሲ ኢኳልስ ምንድነው? ኢ ጋር እኩል ነው የሚሆነው። ሲኖረችም አልኖረችም ኢ ነው የሚሆንልኝ ማለት ነው። ለምሳሌ ይሄኛውን እንስራ። ይሄ በህጉ መሰረታም ተቀምጦልኛል። ይሄኛው ተመሳሳይ ነው። ዘ ፓወር ኦፍ ኤክስ አለ ፕላስ 100ን ኮንሲደር አናደርገውም። ስለዚህ ምንድነው በአጠቃላይ ይሄ መልሱ ኢ ይሆንልኛል። እቺኛው ኤግዛምፕል ግን በደንብ መስራት መቻል አለብን። ሊም ኤክስ አፕሮችስ ቱ ኢንፊኒቲ 5x plus 1 over 5x minus 3 the power of 1 minus 4x ነው የሚለኝ። ይሄኛውም እንዴት ነው ምንድነው ማድረግ ያለብኝ? ሊም x tends to infinity ወደዚህኛው ማመሳሰል መቻል አለብኝ ማለት ነው። 5x plus 1 over 5x over 5x minus 3 over 5x ማድረግ እችላለሁ። አሁን ይሄኛው ስንደምረው ይሄኛው 5x በዚህኛው በታችኛው 5x ስለሚጣፋልኝ ሁለቱም እንደዚህ አድርጌ ቁጭ ማድረግ እችላለሁ ማለት ነው። ከዛ ምንድነው የሚሆነው? ይሄኛው ሊም x approaches to infinity ምንድነው የሚሆንልኝ? 1 plus 1 over 5x over 1 minus 3 over 5x the power of ምን አለችኝ? 1 minus 4x አለችኝ። 1 minus 4x አስቀምጥኩ። በዚህ ጊዜ ከኔ የሚጠበቀው ምንድነው? አሁን ሊሚቱን ለዲቪዥን እችኛታ ሩል መርሳት የለብንም። ሊም x approaches to infinity ወይ የፈለገው ነገር ይሁን f of x over g of x ለሚለው እንዴት ማድረግ እችላለሁ? ሊም f of x approaches to infinity over ሊም g of x approaches to infinity መከፋፈል እችላለሁ ማለት ነው። ላይኛውም ሊም ለታችኛውም ሊም መጠቀም እችላለሁ። ለሁለቱም ደግሞ አጠቃላይ እንደዚህ አንድ መጠቀም እችላለሁ። ስለዚህ ይሄን አሁን መከፋፈል አለብኝ። እንዴት አድርጌ ልክፈለው? ሊም 1 plus 1 over 5x the power of 1 minus 4x over
እችኛቷ ኤክስ አፕሮችስ ቱ ኢንፊኒቲ ነች። እዚህ ጋር ሊም ኤክስ አፕሮችስ ቱ ኢንፊኒቲ 1 ማይነስ 3/5 ኤክስ the power of 1 minus 4x ተመሳሳይ ነው ማለት ነው። ፓወሩ ይሄ ፓወር ለታችኛውም ለዚህኛውም ነው የሚሆነው ማለት ነው። አሁን እንግዲህ ምንድነው ማድረግ ያለብኝ? በቀላሉ አሁን መስራት ማግኘት እችላለሁኝ ማለት ነው። እንግዲህ እችኛቷ ማለት ምን ማለት ነች? ያው lim x approaches to infinity 1 plus 1/5x እችኛቷን minus 4x plus 1 አሬንጅ አድርጌ ያስቀመጥኳት over lim x approaches to infinity 1 minus 3/5x the power of minus 4x plus 1 እንግዲህ ነው እያባዛውን ቁጭ ማድረግ ነው መልሱ ማለት ነው። አሁን እችኛቷ ምንድነው የምትሆነው? e 1/5 አለች። እሺ 5 አለችኝ 1/5 times minus 4 ስንት ነው የሚሆነው? e the power of minus 4/5 ይሆንልኛል። እችኛቷን ነው የምወስደው። 1 የዚህን ኮኤፊሺየንት መውሰድ አለብኝ። ሩሉ እዚህ ጋር 1 ስለሆነ ነው 1 times 1 1/1 times 1 raised to 1 ሆነልኝ ማለት ነው። ልክ እንደዚህ ሁሉ እችኛቷን ኮኤፊሺየንት 1/5ን በማይነስ 4 ሳባዛት እንደዚህ ይመጣልኝ። ኦቨር እዚህ ጋር ደግሞ raised to minus 3/5 ቺ minus 3/5 times 4 ምንድነው የምትሆንልኝ? ፖዚቲቭ 12/5 ትሆንልኛለች። በዚህ ጊዜ ደግሞ ምንድነው ማድረገው? ይሄኛው ሩል አለ a over b a the power of n over b the power of n ከሆነ ተመሳሳይ ከሆነ ፓወሩ ምንድነው የሚለው? a over b the power of n የሚሉትን ታች ክላስ የተማርነውን አንድ ሁለተኛ ደግሞ a the power of m over a the power of n ማለት ምን ማለት ነው? a the power of m minus n ነው። ልክ እንደዚህ ሁሉም እንደማደርገው a the power of minus 4/5 እቺን ወደ ላይ ስትሄድ ምንድነው የምትልኝ? ማይነስ ትሆንልኛለች ማለት ነው። ማይነስ 12/5 ትሆንልኛለች። በዚህ ጊዜ እንትናል a the power of minus 16/5 ሆነልኝ ማለት ነው። በአጠቃላይ መልሱን እንደዚህ አድርጌ ቁጭ ማድረግ እችላለሁ ማለት ነው። እናንተ ደግሞ አሁን እቺኑ ጥያቄ ተመሳሳይ ጥያቄ ነች። እቺን ጥያቄ ሰርታችሁ ከመልሱ ጋር አሁን ከሰራሁት ጋር እኩል እንደሚመጣና እንደማይመጣ ቼክ አድርጉ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። እንግዲህ አዳዲስ ከሆናችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ እንሁን። አዳዲስ የምንለቀው መረጃ ይደርሳችኋል ማለት ነው። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ